ሰላም ጤና ይስጥልኝ በመላው ዓለም የምትገኙ የተወደዳችሁ የሩሃ ቲቪ ተከታታዮች የዛሬ የናሐስ 25 2014 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል በዚህ የምሽት ዜናችን ከራያ ግንባር ወደ ወልቃይትና የሱዳን ድንበር አካባቢዎች ስለተስፋፋው ጦርነት በስፋት እንነግራቸዋለን ዋት በራያ ግንባር ቆቦና ወልዲያ አቅራቢያ ሲያደርግ በነበረ ውጊያ ሽንፈት በማስተናገዱ ወደ ኋላ ለማፈግፈግ ተገዷል በተጨማሪም በዋግምራ ሰቆት አቅጣጫ የወረራ ሙከራ አድርጓል ወልቃይት ጠገደ ሰቲቱ መራዞን አቅራቢያ ው ውጊያ ተቀስቅሷል በኩል የተጀመረው ጦርነትም ቀጥሏል ዝርዝር መረጃለን የሰሞኑን ጦርነት ተከትሎ ከሰሜን ወሎ የተፈናቀሉ ሰዎች ቁጥር ማሻቀቡን ተመድ ገልጿል በተጨማሪም በአፋር ክልል ከፍተኛ ቁጥር ያለው ህዝብ ከአካባቢው መፈናቀሉ ተነግሯል በስፋት አይተነዋል ሁማን ራይትሶች በወለጋ ለተጨፈጨፉ አማራዎች መንግስት ከለላል አልሰጠም ሲል ወቀስ አቅርቧል የሰብአዊ መብት ተሟጋቹ ለመንግስትም ሆነ ለሸኔ ያስተላለፈው መልእክት አለ ዘገባችን በስፋት ዳሶታል ኦፌኮ የሰሜን ኢትዮጵያውን ጦርነት በሚመለከት ባወጣው መግለጫ የዓለም አቀፍ ማህበረሰቡ ነቅቷል ሙሉ መግለጫውን ይዘናል ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል አብራችሁን ቆዩ በወልቀ አቅጣጫና በሱዳን ድንበር አካባቢ የተጀመረ ውጊያ ተባብሶ መቀጠሉ ተነገረ በሰሜን ኢትዮጵያ የአማራ ክልል ይዞታዎች በሆኑት የራያ የሰሜን ወሎ እንዲሁም በአፋር ክልል ያሉ ረዳ ለቀናት ሲካሄድ የነበረው ጦርነት ወደ ሱዳን ድንበርና ወልቃ ጠገዴ ሰቲቱ መራዞን መሻገሩ ተገልጿል ከቀናት በፊት መንግስት ህዋትን በሚወቅስበትና ህዋት መንግስትን ጥያቄ በሚያደርግበት የጦርነት ጅማሮ የህዋት ታጣቂዎች በራያ ቆቦና አካባቢው ላይ ወረራ በመፈጸም ንጹሐንን መግደላቸውና በሺዎች የሚቆጠሩ ነዋሪዎች ማፈናቀላቸው ታውቋል ታዲያ ወደ ወልዲያ ሲቃረቡ የነበሩት የህዋት ኃይሎች በመከላከያ ሰራዊት በአማራ ልዩ ኃይል በፋኖ ና ሚኒሻ ጥምር ጦር ሽንፈት ገጥሟቸው ወደ እያፈገፈጉ መሆኑ ታውቋል ይሁን እንጂ በቃል አቀባዩ ጌታቸው ረዳ በኩል የተለየ ፍላጎት ስላለኝ ከፍተኛ ጦሬን በወልቃየት በኩል ነው ያሰፈርኩት ያለ ህዋት በአካባቢው ውጊያ መክፈቱ ታውቋል የኢትዮጵያ የመንግስት ኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫ ህዋት በምስራቅ አማራ በኩል በቆቦና አካባቢው ከፈተ ወረራ የመከላከል ብቃት ባሰበው ልክ አልሄደለትም ብሏል በዚህ ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀን ጥሮ ጥሎ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል ሲል መንግስት በመግለጫው አስታውቋል ህወሀት በዋግ በወልቃየት አቅጣጫ ና በሱዳን ድንበር አካባቢ ወረራ ከፍቷል ያለው መግለጫው ይህንን ወረራ የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና የተከላከለ ይገኛል ብሏል የኢትዮጵያ መንግስት አሁንም ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አላጠፈም ሲል መግለጫው አስታውቋል ለሰላም የተዘረጋው እጅ በህወት እብሪታዊ ወረራ ምክንያት እንዳይ ሳይታጠፍ አለም አቀፉ ማህበረሰብ የሚቻለውን እንዲያደርግ የኢትዮጵያ መንግስት አሳስቧል የትግራይ ህዝብም ይህንን ወረራ በማውገዝ ህወሀት ከሚያስከትልበት መከራ ራሱን ነጻ ያውጣ ሲል ጥሪ አቅርቧል ህወሀትም በእነዚህ አካባቢዎች ጦርነት መጀመሩን ያረጋገጠ ሲሆን ቀድሞ ጥቃት መፈጸሙን ግን አላምንም አሁን ባለው ሁኔታም ህወሀት የዋግ ዞን መቀመጫ የሆነችውን ሰቆጣን ለመያዝ ያደረገው ሙከራ መክሸፉንና የቡድኑ ታጣቂዎች በደረሰባቸው ጥቃት ምክንያት ወደ ሳምረ እየሸሹ መሆኑ ታውቋል በተጨማሪም በሁመራ በኩል ህወሀት የከፈተውን ጦርነት ለመመከት ጥምር ጦሩ በተጨማሪ በርካታ ቁጥር ያለው ህዝባዊ ኃይል ወደ ግንባር እየተመመ ሲሆን ህዋትም በማይካድራ አቅራቢያ በሱዳን በኩል በመጡ ታጣቂዎቹ ውጊያውን እያካሄደ ነው በሌላ በኩል የላሊበላ ከተማ ማህበረሰብ የህዋት ቡድን በሚነዛው በር የወለደ ውሸት ባለመደናገር አካባቢው ነቅቶ መጠበቅ እንዳለበት የላሊበላ ከተማ አስተዳደር አሳስቧል በዚህም በከተማ አስተዳደሩ ወቅታዊ ኔታዎችን መነሻ በማድረግ የሰዓት እላፊ ገደብ የተጣለ ሲሆን ከምሽቱ አንድ ሰዓት እስከ ንጋቱ 12 ሰዓት ወደ ከተማ መግባትም ሆነ መውጣት አይቻልም ተብሏል በተጨማሪም ማንኛውም ተሽከርካሪ ከምሽቱ አንድ ሰዓት በኋላ እስከ ንጋቱ 12 ሰዓት ድረስ እንዳይንቀሳቀስ ታግዷል ከተፈቀደለት አካል ውጭ የጦር መሳሪያ ይዞ መንቀሳቀስና በመንግስት እውቅና ካለው የጸጥታ አካል ውጭ የጸጥታ አካላትን የደንብ ልብስ ለብሶ መንቀሳቀስ እንደማይቻል የከተማው የጸጥታ ምክር ቤት ውሳኔ ያሳልፏል በሰሞኑ ጦርነት ሳቢያ በሰሜን ወሎ ዞን 30 ሺህ ሰዎች ዳግም መፈናቀላቸውን ገለጸ ከሰሞኑ በኢትዮጵያ ዳግም በተቀሰቀሰ ውጊያ ሳቢያ በአማራ ክልል በሰሜን ወሎ ዞን ተጠልለው የነበሩ ሰላሳ ሺህ ሰዎች ለሁለተኛ ጊዜ ለመፈናቀል መዳረጋቸውን ተባበሩት መንግስታት ድርጅት ተመድ አስታውቋል በተመሳሳይ ሁኔታ በአፋር ክልል ካሉ ሶስት ወረዳዎች በሺዎች የሚቆጠሩ ሰዎች እንደተፈናቀሉ ሪፖርት እንደደረሰው የመንግስታቱ ድርጅት ገልጿል የተመድ ቃል አቀባይ ስቴቨን ዱጃሪች ትናንት ማክሰኞ ናሴ አራት ምሽት በሰጡት ዕለታዊ መግለጫቸ በሰሜን ኢትዮጵያ የተቀሰቀሰው ግጭት በመቀጠሉ በአካባቢው ያለው ሁኔታ ውጥረት የተሞላበት እንደሆነ ተናግረዋል በተለያዩ አካባቢዎች ሰዎች የተፈናቀሉ ነው መባሉ የሰብዊ መብት ፍላጎትን እንደ ጨመረውም ጠቁመዋል በዚህ መግለጫቸው የአፋር ክልል ከትግራይ ጋር በሚዋሰንባቸው ቦታዎች በሚገኙት በያሎ ጉሊና ወረዳዎች እየተካሄደ ባለው ውጊያ በሺዎች የሚቆጠሩ ሰዎች እንደተፈናቀሉ ሪፖርት መደረጉን ጠቅሰዋል በአፋር እና አማራ ዋሳኝ ቦታ በሚገኘው ጨፍራ ወረዳም ሰዎች ከቀያቸው መፈናቀላቸውን የሚያመ ክት ሪፖርት እንዳለ ዱጃሪች ለጋዜጠኞች አስረድተዋል ከዚህ ቀደም ከነበረ ውጊያ በአማራ ክልል ሰሜን ወሎ ዞን ጃራ በተባለ የተፈናቃዮች መጠለያ ተጠልለው የነበሩ ሰላሳ ሺህ ሰዎችም ዳግም ለመፈናቀል መዳረጋቸውን ዱጃሪች በመግለጫቸው አንስተዋል የተባበሩት መንግስታት ድርጅትና አጋሮቹ የጸጥታ ሁኔታ በፈቀደ መጠን በሰሜን ኢትዮጵያ እርዳታ ለሚያሻቸው ሰዎች የሰብዊ እርዳታ በማቅረብ ላይ እንደሚገኙም አመልክተዋል በመግለጫቸው በኢትዮጵያ በግጽቱ የሚሳተፉ ሁሉም ወገኖች ለሰላማዊ ሰዎችና ለወታደራዊ ዓላማ ለማይውሉ ቦታዎች የማያቋርጥ ጥንቃቄ እንዲያደርጉ በመግለጫቸው አሳስበዋል ከአለም አቀፍ የሰብዊ ህግ ጋር በሚስማማ መልኩ ሰላማዊ ሰዎች ጉዳት ወደማይደርስባቸው ቦታዎች እንዲሄዱ ሊፈቀድላቸው እንደሚገባም አጽንኦት ሰጥተዋል ዱጃሪች በትናንቱ መግለጫቸው በትግራይ ክልል ስላለው የእርዳታ አቅርቦትም አንስተዋል አላቀባዩ ግብረሰናይ ድርጅቶች በትግራይ ክልል ተቋርጦ የነበረውን ምግብና ሌሎች አስፈላጊ አቅርቦቶች ስርጭት እንደገና ጀምረዋል ብለዋል ዱጃሪች ይህንን ቢሉም የተመድ የሰብዊ ጉዳዮች ማስተባበሪያ ጽፈት ቤት በትናንት በስቲያ ሰኞ በሰጠው መግለጫ ግን ኤፕስና በአየር ወደ ክልሉ የሚጓጓዘው እርዳታ ካለፈው ሳምንት ረቡ ጀምሮ መቋረጡን አስታውቆ ነበር ወለጋ በመቶዎች የሚቆጠሩ የአማራ ተወላጆች መገደላቸውን ተከትሎ መንግስት አልተከላከለም ሲል ዩማን ራይትሶች ገለጸ ዩማን ራይትሶች ባለፈው ሰኔ ወር 2014 ዓም በምዕራብ ኦሮሚያ በመቶዎች የሚቆጠሩ የአማራ ተወላጆች በታጣቂዎች ሲገደሉ የኢትዮጵያ መንግስት ጥቃቱን ለመከላከል በቂ ጥበቃ አላደረገም ብሏል አለም አቀፉ የሰብዊ መብት ተሟጋች ቅዳሜ ሰኔ 11 2014 ዓ ም የተታጠቁ ኃይሎች 8 ሰዓታት በፈጀ ጥቃት በቶሌና ሴኔ ቀበሌዎች ሴቶችና ህጻናትን ጨምሮ አራት መቶ የሚጠ የሚጠጉ የአማራ ተወላጆችን ገድለዋል ብሏል ሁማን ራይትሶች ከሳተላይት በተገኘ መረጃ መሰረት በአምስት የገጠር አካባቢዎች አጠሎ መድረሱንና 480 የሚጠጉ ግንባታዎች መውደማቸውንም በመግለጫው ጠቅሷል የሁማን ራይትሶች የአፍሪካ ቀንድ ዳይሬክተር ላቲቪያ ባደር የታጠቁ ኃይሎች መንደሮችን አንድ በአንድ አውድመዋል መላ ቤተሰብን በጭካኔ ገድለዋል ይህ ሁሉ ሲሆን በአቅራቢያው ያሉ የመንግስት የጸጥታ ኃይሎች ምንም አላደረጉም ብለዋል ዋና ዳይሬክተሯ በጥቃቱ ላይ የኢትዮጵያ መንግስት አማኒና ገለልተኛ ምርመራዎችን ማከናወ ጠያቂ የሆኑትን መለየትና ጉዳት ለደረሰባቸው በቂ እርዳታ ማድረስ አለበትም ብለዋል የሰብአዊ መብት ተሟጋቹ በአካባቢው ቀጥሎ የተካሄደው ጦርነት ለኦሮሞዎችና በአካባቢው ለሚኖሩ አናሳ ቁጥር ላላቸው ሌሎች ብሔሮች ከፍተኛ እንግልት ምክንያት ሆኗል ሲልም አስፍሯል ሰኔ 2014 ዓ በደረሰው ጥቃት በትንሹ በስድስት መንደሮች አራት መቶ በላይ ሰዎች መገደላቸውን ሟቾችን የቀበሩ ኗሪዎች መናገራቸውንም ገልጿል እስከ ሰኔ 23 በነበረ ጋዜጣዊ መግለጫ ደግሞ የጠቅላይ ሚኒስትር ጽፈት ቤት የ330 ስምንት ሰዎች ማነት መለየቱን አስታውቁ ነበር የተባበሩት መንግስታት ድርጅት የሰብዊ እርዳታ ማስተባበሪያ ጽፈት ቤት ኦቻ በቶሌ ብቻ 4080ቶ ሰዎች መፈናቀላቸውን ገልጿል ሁማን ራይትሶች መንግስት ምርመራ በማድረግና ና የደረሰውን ጉዳት በመለየት ረገድ ያደረገውን እንቅስቃሴ እንዲያሳውቅ ጠይቋል አክሎም ለተጎጆዎች አስቸኳይ የሰብዊ ድጋፍ እንዲደረግ በጥቃቱ እጃቸው ያሉበት የስራ ኃላፊዎች ሚና እንዲመረመር እንዲሁም በፀጥታ ኃይሎች ላይም ነጻና ገለልተኛ ምርመራ እንዲያደርግ ጠይቋል በምዕራብ ኦሮሚያ የሚገ የሚገኙ ሸኒ ና ሌሎች ታጣቂ ቡድኖች በሲቪሎችና ና ንብረታቸው ላይ የሚያደርሱትን ህገወጥ ጥቃትን በአስቸኳይ እንዲያቆሙ ጠይቋል ሱዳን በካርቱም የኢትዮጵያ አምባሳደር አስቸኳይ ማብራሪያ እንዲሰጡ ጠራች የኢትዮጵያ መከላከያ ሰራዊት ከፍተኛ ምራሮች ባሳለፍነው ሳምንት በሱዳን በኩል የኢትዮጵያን አየር ክልል በመጣስ በህዋት ቁጥጥር ስር ወዳሉ የትግራይ ክልል አካባቢዎች እየበረረ የነበረ አውሮፕላን መመታቱን ተናግረው ነበር በካርቱም የኢትዮጵያ አምባሳደር ይበልጣል አእምሮም ከሰሞኑ በካርቱም በሰጡት መግለጫ ላይ የኢትዮጵያ መከላከያ ሚኒስቴር ያወጣው መረጃ ትክክል መሆኑን ለሱዳን ብዙሀን መገናኛዎች አረጋግጠዋል ተብሏል ይህንን ተከትሎም የሱዳን ውጭ ጉዳይ ሚኒስቴር አምባሳደር ይበልጣል አምሮን ተጨማሪ ማብራሪያ መጽራቱን አላይን ዘግቧል በሱዳን ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር አምባሳደር ፋድል አብዱላሂ በካርቱም የኢትዮጵያ አምባሳደር የሱዳንን ስም አጥፍቷል ሲሉ ከሰዋል ዳይሬክተሩ አክለውም አምባሳደር ይበልጣል ያልተገባ ነገር ለሱዳን ብዙሃን መገናኛዎች ተናግረዋል ንግግራቸውም የኢትዮጵያና ሱዳንን ዲፕሎማሲያዊ ግንኙነት ያበላሸዋል ብለዋል በተለይም ሁለቱ አገራት ግንኙነታቸውን ለማስተካከል እየጣሩ ባለበት በአሁኑ ወቅት አምባሳደር ይበልጣል አእምሮ የተናገሩት ንግግር የሱዳንን ብሔራዊ ህግ የሚጥስ ነው ብለዋል ዳይሬክተሩ በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አምሮ ወቅታዊ ጉዳዮች ላይ በተለይም በሰሜኑ የኢትዮጵያ ክፍል ተቀሰቀሰው ጦርነት ጋር በተያያዘ መቀመጫቸውን ካርቱም ለሚገኙ ብዙሀን መገናኛዎች መግለጫ መስጠታቸው ይታወሳል በመግለጫው ዓለም አቀፉ ማህበረሰብ የተጀመሩ የሰላም ጥረቶችን በመተው ጦርነት በጀመረውና በሽብርተኝነት በተፈረጀው ህዋት ላይ አና እንዲያሳድር ጥሪ አቅርበዋል ተቋርጦ ረዥም ወራትን ስላስቆጠረው የታላቁ የኢትዮጵያ ህዳሴ የትግል ድርድር ጉዳይ ጠየቁት አምባሳደር ይበልጣል ኢትዮጵያ በአፍሪካ ህብረት ስር ወደሚካሄድ የሶስት ልጆች ድርድር ለመመለስ ዝግጁ መሆኗን ተናግረዋል ለኢትዮጵያ የፖለቲካ ችግር ጦርነት መፍትሄ ሊሆን አይችልም ሲል ኦፌኮ ገለጸም የኦሮሞ ፌዴራላዊ ኮንግረስ ፓርቲ የኢትዮጵያ ህዝብ ግጭት ከሚያባብሱ ንግግሮች በመታቀብ ችግሩን ለማርገብ እና ለመፍታት እንዲተባበር ዛሬ ረቡ ነ 25 2014 ዓ ም ባወጣው ወቅታዊ መግለጫ ጠይቋል ፓርቲው መግለጫው ለገዢ ፓርቲ ለተቃዋሚ ፓርቲዎች ለመገናኛ ብዙሀን እንዲሁም የማህበራዊ ሚዲያ ባለሙያዎችና አክቲቪስቶች ተመሳሳይ መልእክት አስተላልፏል ኦፌኮ ሀገራችንን ለከፍተኛ ሰብአዊ ኢኮኖሚያዊና ማህበራዊ ኪሳራ ይዳረጋል መረጋጋት ነው ባለው የሰሜን ኢትዮጵያ ጦርነት ማግርሸት ና በኦሮሚያ የቀጠለው ግጭት በመባባሱ ማዘኑን ገልጿል የፓርቲው መግለጫ ጦርነት ውስብስብ ነው ላለው የኢትዮጵያ የፖለቲካ ችግር መፍትሄ ሊሆን እንደማይችል አጽኖት ሰጥቶ አልፏል አክሎም እነዚህ ችግሮች ሊፈቱ የሚችሉት በእውነተኛ ሁሉን አቀፍ ድርድር ብቻ መሆኑን የገለጸው ኦፌኮ በሁለቱም ወገን የሚገኙ ተፋላሚ ኃይሎች ግጭቱን በማብረድ ሰላማዊ መፍትሄ እንዲሹ ጠይቋል ኦፌኮ በመግለጫው ክልላዊና አለም አቀፍ አሸማጊያዎች አንጻራዊ መረጋጋት በነበረባቸው ባለፉት ወራት ተፋላሚዎቹን ወደ ድርድር ጠረጴዛ ለማምጣትና አጠቃላይ ተኩስ አቁም ስምነት ለማስፈን መጠቀም ባለመቻላቸው ከፍተኛ ጸጸት እንደተሰማው ገልጿል አሁንም በግጭት በተጎዱ አካባቢዎች ተጨማሪ ሞትና የዜጎችን መከራ ለማስቀረት ዓለም አቀፉ ማህበረሰብ በንቃትና በተቀናጀ መልኩ እንዲረባረብ ጥሪ አቅርቧል በባልደራሱ ወጣት ቢኒያም ታደሰ ላይ ፍርድ ቤቱ ተጨማሪ ጊዜ ቀጠሮ ሰጠ የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት በባልደራስ አባሉ ወጣት ቢኒያም ታደሰ ላይ ተጨማሪ የ14 ቀን ጊዜ ቀጠሮ ሰጥቷል ከታሰረ 50 ቀናት የሆነው የባልደራሱ ወጣት ቢኒያም ታደሰ ከአምሌ ስድስት ጀምሮ አዋሽ አርባን ጨምሮ በአባ ሳሙኤል በእስር ላይ የሚገኝ ሲሆን በማኅበራዊ ሚዲያ ና በተለያዩ ክልሎች በመዞር ሽብር ሊያስነሳ ነበር በሚል ክስ ቀርቦበታል ጠበቃ አዲሱ ጌታ ቢኒያም ለ ምሳ ቀናት መታሰሩን ገልጸው ፖሊስ የያዘው ምርመ በዚህ ጊዜ መጨረስ ይችል ነበር ሆን ተብሎ ቢንያምን በእስር ለማቆየት ነው ብለው የተለያዩ የህግ ጥያቄዎችን በማንሳት ተከራክረዋል ሆኖም ጠበቃ አዲሱ ጌታ ነ ያነሳውን የህግ ክርክር ውድቅ በማድረግ ፍርድ ቤቱ ለመርማሪ ፖሊስ የጠየቀውን 14 ቀን ፈቅዷል ተመልካቾቻችን የሮሃ ቲቪ የሰአቱ ዜናዎቻችን የተከታተላቸኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብና አመሰግናለን ሰላም